አክብሮታዊ ሰላምታችን ከእናንተ ከውድ ቤተሰቦቻችን ጋር በያላችሁበት ይድረስ ብለናል። ኖህ ሚዲያዎች ነን። እንደምን አላችሁ? ኖህ ሚዲያ ዛሬ ሩሲያና ቻይና በጸጥታው ምክር ቤት ኢትዮጵያን ስለመታደጋቸውና የትግራይ ክልል በወልቃይትና ራያ ጉዳይ ጥያቄ ካለው ለፌዴራል መንግስት ማቅረብ ይችላል ሲል የአማራ ክልል ስለማስታወቁ ሰፋና ተንተን ያለ መረጃ ይዘናል። ከመረጃዎቻችን ጋር እስከ ወደቡ መዳረሻ ድረስ አብራችሁን ቆዩ። ታዲያ በቆይታችሁ በኖህ ሚዲያ የሚለቀቁ መረጃዎችን ላይክ፣ ኮሜንትና ሼር በማድረግ ለወዳጅ ጓደኛዎ እንዲያጋሩ፣ ለቤተሰባችን አዲስ ከሆኑ ደግሞ ሰብስክራይብ የሚለውን በመጫንና የደወል ምልክቷን በመንካት በኖህ ሚዲያ የሚተላለፉ ትኩስና ወቅታዊ መረጃዎችን በፍጥነት ማግኘት እንደምትችሉ ለመጠቆም እንወዳለን። አብራችሁን ቆዩ። ሩሲያና ቻይና በተባበሩት መንግስታት የጸጥታው ምክር ቤት ኢትዮጵያን በተመለከተ የቀረበውን ሀሳብ ተቃውሙ። ትናንት የተባበሩት መንግስታት የጸጥታው ምክር ቤት ኢትዮጵያን በተመለከተ ያደረገው ውይይት ከስምምነት ላይ ሳይደርስ መቅረቱን ኤኤፍፒ የዜና ወኪል የዲፕሎማቲክ ምንጮችን ጠቅሶ ዘግቧል። ኤኤፍፒ እንዳለው የጸጥታው ምክር ቤት ያካሄደውን ውይይት ተከትሎ ከስምምነት ቢደርስ ኖሮ ኢትዮጵያን በተመለከተ የቀረበው ረቂቅ መግለጫን ያጸድቅ ነበር። የዜና ወኪሉ የጸጥታው ምክር ቤትን ረቂቅ መግለጫ ተመልክቻለሁ ብሎ በሰራው ዘገባ የመንግስታቱ ድርጅት የጸጥታው ምክር ቤት የኢትዮጵያን ሉዓላዊነት ባረጋገጠ መልኩ በትግራይ የአስቸኳይ የሰብአዊ ድጋፍ እንዲደረግና ግጭት እንዲቆም የሚጠይቅ ነበር። ይሁን እንጂ ድምፅን በድምፅ የመሻር ስልጣን ካላቸው አምስት ቋሚ የምክር ቤቱ አባላት መካከል የሚገኙበት ሩሲያና ቻይና መግለጫው በኢትዮጵያ ውስጣዊ ጉዳይ ጣልቃ መግባት ነው በማለት መቃወማቸው ተዘግቧል። ምንም እንኳን ህንድ በረቂቅ መግለጫው በተጠቀሱት አንዳንድ ጉዳዮች ላይ ብትስማማ መግለጫውን ሙሉ በሙሉ ሳትደግፍ ቀርታለችም ተብሏል። የዲፕሎማቲክ ምንጮች ነግረውኛል ብሎ አዣንስ ፍራንስ ፕሬስ እንደዘገበው ከሆነ በወቅቱ የተባበሩት መንግስታት የጸጥታው ምክር ቤት አባል ሀገራት ከሆኑት መካከል ሶስት የአፍሪካ ሀገራት ረቂቅ መግለጫውን ደግፈውታል። እነዚህም ጎረቤት ኬንያ፣ ኒጀርና ቱኒዚያ ሲሆኑ ከዚህ ቀደም በኢትዮጵያ ጉዳይ የአፍሪካ ህብረት መሪነቱን ይውሰድ በማለት ድጋፍ ሳይሰጡ ቆይተው ነበር። የኢትዮጵያ ጉዳይ በጸጥታው ምክር ቤት እንዲታይ ማን አደረገ? ይህ ኢትዮጵያን የተመለከተ ጉዳይ በጸጥታው ምክር ቤት በአጀንዳነት እንዲቀርብ ያደረገችው አየርላንድ ናት። አየርላንድ የተባበሩት መንግስታት በትግራይ ክልል ስላለው የሰብአዊ እርዳታ በአንድ ድምጽ መናገር አለበት ብትልም ምክር ቤቱ በውይይቱ ላይ ከስምምነት ሳይደርስ ተለያይቷል። አየርላንድ በትግራይ ክልል ያለውን አሳሳቢ የሰብአዊ ሁኔታ ወደ ተባበሩት መንግስታት ድርጅት የጸጥታው ምክር ቤት ማቅረቧንና የአሜሪካ፣ የዩናይትድ ኪንግደም፣ ፈረንሳይ፣ ኖርዌይና ኢስቶኒያ ድጋፍ ማግኘቷን ገልጻ ነበር። ትናንት በጸጥታው ምክር ቤት ስለ ኢትዮጵያ ምን ተባለ? የተባበሩት መንግስታት የጸጥታው ምክር ቤት ቃል አቀባይ ስቴፈን ጁጃሪክ የተመድ የአስቸኳይ ጊዜ እርዳታ አስተባባሪ ማርክ ሎኮክ በሰብአዊ እርዳታ አቅርቦትና የሰብአዊ መብት ጥሰቶችን በተመለከተ ማብራሪያ መስጠታቸውን ተናግሯል። ስለ ሰብአዊ እርዳታ አቅርቦቱ ምን አሉ? ማርክ ሎኮክ በትግራይ 4.5 ሚሊዮን ህዝብ እርዳታ እንደሚያሻውና በገጠራማ አካባቢ የሚገኘው አብዛኛው ህዝብ ጋር አሁንም መድረስ አለመቻሉን እንዲሁም የምግብ እጥረት ዋና ጉዳይ መሆኑን ለተመድ የጸጥታው ምክር ቤት ተናግሯል። ማርክ ሎኮክ በትግራይ የንጹህ መጠጥ ውሃ አቅርቦትና የጤና አጠባበቅ አገልግሎቶች ስለተቋረጡ ወረርሽኝ ሊከሰት እንደሚችልም ተናግሯል። በክልሉ ከሚገኙት 205 የጤና ተቋማት 22 በመቶ ብቻ የሚሆኑት አገልግሎት እየሰጡ መሆኑን ጠቅሰው የውሃ ወለድ የኩፍኝና የኮቪድ-19 ወረርሽኝ ስጋቶች መኖራቸውን ማርክ ሎኮክ ተናግሯል። ማርክ ሎኮክ በክልሉ ተጨማሪ የሰብአዊ እርዳታ አቅራቢ ድርጅት ሰራተኞችን በማሰማራት የቴሌኮምና የባንክ አገልግሎቶችን በማስጀመርና ለሰብአዊ እርዳታ ተጨማሪ ድጋፎችን በማሰባሰብ በከፍተኛ ደረጃ የሰብአዊ ድጋፉን መጨመር እንደሚያስፈልግም ተናግሯል። ስለ ሰብአዊ መብቶች ጥሰት ምን አሉ? ማርክ ሎኮክ የተመድ የሰብአዊ መብቶች ከፍተኛ ኮሚሽነር ሚሼል ባስሌት በትግራይ ግጭት የተሳተፉ አካላት የጦርና በሰብአዊነት ላይ የተፈጸሙ ወንጀሎች ፈጽመው ሊሆን ይችላል ማለታቸውን ጠቅሰው ለጸጥታው ምክር ቤት ማብራሪያ ሰጥተዋል። ኮሚሽነሯ ተፈጽመዋል የተባሉ ወንጀሎችን የሚመረምር ገለልተኛ አካል መቋቋም አለበት ማለታቸውንም ማርክ ሎኮክ ጨምረው ተናግሯል። ሚሼል ባስሌት የሚረብሹ የመደፈር፣ የዘፈቀደ ግድያ፣ መጠነ ሰፊ የንብረት ውድመትና ዘረፋ መፈጸሙን የሚያመለክቱ ሪፖርቶች እንዲሁም በማዕከላዊ ትግራይ ግጭት መቀጠሉን የሚያመላክቱ ሪፖርቶች እየደረሰን ነው ሲሉ ተናግረዋል ሲሉ ማርክ ሎኮክ ለጸጥታው ምክር ቤት ተናግረዋል። የአማራ ክልል የትግራይ ክልል በወልቃይትና ራያ ጉዳይ ጥያቄ ካለው ለፌዴራል መንግስት ማቅረብ ይችላል አለ። የአማራ ክልል የመንግስት ጉዳዮች ኮሚኒኬሽን ኃላፊ አቶ ግዛቸው ሙሉነህ ለቢቢሲ እንደተናገሩት የትግራይ ክልል ጊዜያዊ አስተዳደር የሚያነሳው ጥያቄ ተገቢነት የሌለው ክስና ውሃ የማይቋጥር ነው ብሏል። የትግራይ ክልል ጊዜያዊ አስተዳደር የጽህፈት ቤት ኃላፊ አቶ ገብረ መስቀል ካሳ በአማራ ክልል ልዩ ኃይሎች የክልሉ ግዛቶች መያዛቸውን ገልጸው አካባቢውን ለቀው እንዲወጡ በተደጋጋሚ መጠየቃቸውን ለቢቢሲ ተናግረው ነበር። በአማራ ክልል በኩል በወልቃይትና በራያ አካባቢዎች ቀደም
ቀደም ሲል አንስቶ የወሰንና የማንነት ጥያቄዎች ሲነሱ የቆዩ መሆናቸውን ያስታወሱት አቶ ግዛቸው ለዚህ የህዝብ ነው ላሉት ጥያቄ በህገ መንግስቱ መሰረት ምላሽ ሳይሰጥ መቆየቱን ይናገራሉ። በጥቅምት ወር መጨረሻ በትግራይ ክልል የተቀሰቀሰውን ወታደራዊ ግጭት ተከትሎ ከፌደራል መንግስቱ ሰራዊት ጋር የአማራ ክልል ልዩ ኃይል ተሰማርቶ እንደነበር የሚታወስ ነው። ጥቅምት 24 2013 ዓ.ም የህወሓት ኃይሎች በቅራቅርና በሶሮቃ በኩል የከፈቱትን ጥቃት ከመከላከያ ሰራዊት ጋር በመሆን የአማራ ክልል ልዩ ኃይልና ሚኒሻ በተደራጀ መልኩ መመከት ችሏል ሲሉ አቶ ግዛቸው ሙሉን አስታውሷል። ከዚህ ጋር በተያያዘም የአሜሪካ የውጭ ጉዳይ መስሪያ ቤት የኤርትራ ሰራዊትና የአማራ ክልል ልዩ ኃይል ከትግራይ ክልል እንዲወጡ በቅርቡ ባወጣው መግለጫ ላይ ጠይቋል። ኃላፊው የክልሉ መንግስት እነዚህን የራያና የወልቃይት አካባቢዎች በጊዜያዊነት እያስተዳደረ መሆኑን ገልጸው ህግ የማስከበሩ ስራ መቀጠሉን፣ የዕለት እርዳታ ማቅረብና የመንግስት ተቋማትን መልሶ የማደራጀትና ስራ እንዲጀምሩ እየተደረገ መሆኑን አብራርቷል። እንደ አቶ ግዛቸው ሙሉን ገለጻ ከሆነ በአካባቢው አሁንም የህግ ማስከበር ስራዎች እየተሰሩ መሆኑን ገልጸው የመንግስት ተቋማት ወደ ስራ እንዲገቡም ጥረት እየተደረገ መሆኑን አብራርቷል። ኃላፊው አካባቢዎቹን በኃይል መያዝ ህገ መንግስቱን አይጻረርም ወይ ተብለው ተጠይቀው በየትኛውም ዓለም አቀፍ ህግ ቢለካ ህገ መንግስቱን የሚጻረር ተግባር አይደለም ሲሉ መልሰዋል። ይህንንም ሲያስረዱ ከመጀመሪያው በህገ መንግስት ወይም በአዋጅ የተወሰዱ ቦታዎች አይደሉም በማለት በአሁኑ ወቅት የትግራይ ክልል ጥያቄ ካለው በህጋዊ መልክ ማቅረብ ይችላል ብሏል። ጨምረውም የአማራ ክልል አካባቢውን በጊዜያዊነት እያስተዳደረው መሆኑን ገልጸው የፌዴራል መንግስቱ በዘላቂነት መፍትሄ እንዲሰጠው ጥያቄያችን ይቀጥላል ብሏል። የትግራይ ክልል ጊዜያዊ አስተዳደር የጽህፈት ቤት ኃላፊ በአማራ ክልል ልዩ ኃይሎች የክልሉ ግዛቶች መያዛቸውን ገልጸው አስተዳደሩ ህወሓት ያስተዳድረው ከነበረው ግዛት በሴንቲሜትር የቀነሰ ክልልን አያስተዳድርም ብሏል። አቶ ገብረ መስቀል እንዳሉት ጊዜያዊ አስተዳደሩ በህገ መንግስቱ ላይ የተገለጸውን የትግራይ ክልልን እንደሚያስተዳድር ገልጸው እነዚህም ቦታዎች ከህግ ውጭ የያዙ ኃይሎች የሀገሪቱን ህገ መንግስት እየተጻረሩ ነው ብሏል። እንደ አማራ ክልል የመንግስት ኮሚኒኬሽን ጉዳዮች ኃላፊ ደግሞ በህግ ማስከበሩ ሂደት ውስጥ እነዚህ የማንነትና የወሰን ጥያቄዎችን እግረ መንገዱንም መልስ ሰጥቷል ብሏል። በጉልበት ተወስዷል፣ በጉልበት ተመልሷል፣ በኃይል ተነጥቀናል፣ በኃይል አስመልሰናል ባሉት በዚህ እርምጃ የተጠቀሱት አካባቢዎች የአማራ እንጂ የትግራይ አይደሉም። በዚህ ጉዳይ ላይ የውጭ ኃይልም ሆነ የትግራይ ክልል ጊዜያዊ አስተዳደር ጣልቃ ሊገባብን አይገባም ብሏል። አጠቃላዩ ምዕራባዊ የትግራይ ክፍል እንዲሁም በደቡብ አላማጣ፣ ኮረምና ሌሎች የገጠር አካባቢዎች በአሁኑ ጊዜ በአማራ ክልል ስር መሆናቸውን ያመለከቱት የትግራይ ክልል ጊዜያዊ አስተዳደር ጽህፈት ቤት ኃላፊ ይህም ለፌዴራል መንግስቱ ሪፖርት ተደርጎ ኃይሎቹ ከአካባቢው እንዲወጡ በተደጋጋሚ መጠየቃቸውን ገልጿል። ግፊት የምናደርገው የተሰማራውን ኃይል እንዲወጣ ብቻ ሳይሆን በአካባቢዎቹ የሚፈጸሙ ወንጀሎች እንዲቆሙና ፈጻሚዎቹ በህግ እንዲጠየቁ ነው ሲሉ አቶ ገብረ መስቀል ተናግሯል። አቶ ግዛቸው የትግራይ ክልል ቦታዎቹ የኔ ናቸው ይገባኛል የሚል ከሆነ አሰራሩን ተከትሎ በህጋዊ መንገድ ይጠይቅ በማለት የአማራ ክልል ህጋዊ አካሄዱን ይቀጥላል ብሏል። ወልቃይት፣ ጠለምት፣ ሰቲት ሁመራ፣ ራያ አላማጣ፣ ኮረም አካባቢዎች በአማራ ክልል መንግስት ስር መሆናቸውን ኃላፊው አረጋግጠው በእነዚህ አካባቢዎች ያለው ህዝብ ነጻነቱን በኃይል አውጇል ብሏል። በተጠቀሱት አካባቢዎች ባሉ የትግራይ ተወላጆች ላይ በደል ተፈጽሟል፣ እንዲፈናቀሉም ተደርጓል በሚል ለቀረበው ክሱም አቶ ግዛቸው ሲመልሱ የትግራይ ተወላጆችም ከአማራ ህዝብ ጋር አብረው ይኖሩ አብረውም የሚኖሩ ናቸው፣ አንድም የትግራይ ተወላጅ እንዲገፋ አልተደረገም በማለት በአካባቢው ባሉ የስራ እድሎች ማንንም ሳይለዩ ቅጥር መፈጸማቸውን ተናግሯል። ነገር ግን ግጭት ሲከሰት መፈናቀል የማይቀር ነው ያሉት ኃላፊው ከአካባቢው ተፈናቅለው የነበሩት ነዋሪዎች እንዲመለሱ የክልሉ መስተዳደር አስፈላጊውን ስራ እያከናወነ ነው ብሏል። የአማራ ክልል እነዚህን ይገባኛል ጥያቄ የሚነሳባቸው አካባቢዎች በህወሓት የአስተዳደር ዘመን በኃይል የተወሰዱ ናቸው ይመለስልኝ ሲል ለአመታት ጥያቄ ሲያቀርብ መቆየቱን አቶ ግዛቸው ገልጿል። ጨምረውም በወቅቱም በአካባቢዎቹ ነዋሪዎች ላይ መፈናቀልና ከዚያም የባሱ በደሎች ተፈጽሟል በማለት አሁን ህዝቡ ከዚያ አፈና ነጻ ወጥቷል ብሏል። በመሆኑም ጥያቄውን ህጋዊ ለማድረግ ከፌዴራል መንግስት ጋር እየተነጋገሩ እንደሆነ የገለጹት ኃላፊው ከዚህ ጋር በተያያዘ ክልሉ በህዝቡ ጥያቄ ላይ እንደማይደራደር ለቢቢሲ ተናግረዋል። የተከበራቸው አድማጮቻችን ስትከታተሉ የቆያችሁት ሩሲያና ቻይና በጸጥታው ምክር ቤት ኢትዮጵያን ስለመታደጋቸውና የትግራይ ክልል በወልቃይትና ራያ ጉዳይ ጥያቄ ካለው ለፌዴራል መንግስት ማቅረብ ይችላል ሲል የአማራ ክልል ማስታወቁን በተመለከተ የያዝናቸውን ዘርዘር ያሉ መረጃዎች ነበር። መረጃዎቻችንን እያስደመጥናችሁ አሁን ከወደቡ መዳረሻ ደርሰናል። በሌሎች መረጃዎች እስከምንገናኝ ድረስ የምንሰናበታችሁ አብራችሁን ስለቆያችሁ ምስጋናችንን በማቅረብ ነው። ሰላም።